ከተመሰረተበት ዓላማ በተጨማሪ ሌሎች ምግባረ ሰናይ ስራዎች፣ የበጎ አድራጎት ስራዎች በሰፊው ያከናውናል። የተለያዩ አድባራትና ገዳማትን እህል እስከ መስፈር ድረስ የደረሰ ስራዎችን እንሰራለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ የልደት በዓል እና የትንሣኤ በዓል ምክንያት በማድረግ ከ5000 ህዝብ በላይ የምገባ መርሃ ግብር፣ የማስፈሰግ መርሃ ግብር እናከናውናለን። ዓመታዊ የነበረውን ሳምንታዊ እንዲሆን በማሰብ በበጎ ተነሳሽነት ከራሳቸው ኪስ በማውጣትና በጎ አድራጊ ግለሰቦችን በማስተባበር ለመጀመሪያ ጊዜ 20 ነዳያንን በመያዝ የምገባ ስነስርዓታቸውን ሳምንት እየጠበቁ አርባር ምገባ ያከናውናሉ። መላከ ብርሃንነ ሊቀ መላእክት ራጉኤል ሰአል ወጸሊ በእንቲአነ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የቅድስት ድንግል ማርያም ያስራ ልጆች፣ በክርስቶስ ፍጹም ሰላም እንደምን ሰነበታችሁ? እንደምን አላችሁ? አሜን። ያያሉ የሉል እግዚአብሔር ስም የተመሰገነ ይሁን። እንግዲህ ዛሬ መልእክቴን ማስተላልፈው ሰንበት ትምህርት ቤታችን የደብረ ኃይል ቅዱስ ራጉኤል አንቀጸ ብርሃን ሰንበት ትምህርት ቤት ከሰንበት ትምህርት ቤት መዋቅር ሰንበት ትምህርት ቤቱ ከተመሰረተበት ዓላማ በተጨማሪ ሌሎች ምግባረ ሰናይ ስራዎች፣ የበጎ አድራጎት ስራዎች በሰፊው ያከናውናል። እነዚህ ስራዎች ደግሞ ሰንበት ትምህርት ቤቱ 1958 ከተመሰረተም ጀምሮ በየደረጃው ባሉን አቅሞች ሁሉ እየተሰሩ የነበረበት ዘመን ነበረ። አሁን ደግሞ የበለጠ በሰፋና በጠነከረ መንገድ የተለያዩ የበጎ አድራጎት ስራዎችን እየሰራ እንገኛለን። ከነዚህም የምግባረ ሰናይ ወይም የበጎ አድራጎት ስራዎች መካከል ሕንጻ ቤተ ክርስቲያንን ማሳነጽ አንዱ ነው። በአምቦ ጡሌ የደብረ ኃይል ቅዱስ ራጉኤል ቤተ ክርስቲያን ሕንጻ ቤተ ክርስቲያን እያሳነጽን እንገኛለን። አሁን ወደ መጠናቀቁ ደረጃ እየደረሰ ነው። ሌሎችም የስብከተ ወንጌል አገልግሎቶችን ወደ ደቡቡም እየሄድን ሐዋርያ ተልእኮችን እናከናውናለን። ከዛ ባሻገር የተለያዩ አድባራትና ገዳማትን እህል እስከ መስፈር ድረስ የደረሰ ስራዎችን እንሰራለን። ተጨማሪም በገንዘብ እጥረት ምክንያት መማር ያልቻሉትን የትምህርት ቤት ወጫቸውን በመሸፈን ዩኒፎርማቸውን፣ ደብተራቸውን በማሟላት የተለያዩ እገዛዎችን እናደርጋለን። በዓመት ሁለት ጊዜ ሰፊ የበዓል የምገባ ስነ ስርዓቶችን እናከናውናለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ የልደት በዓል እና የትንሣኤ በዓል ምክንያት በማድረግ ከ5000 ህዝብ በላይ የምገባ መርሃ ግብር፣ የማስፈሰግ መርሃ ግብር እናከናውናለን። በተጨማሪም በቋሚነት አርብ አርብ የሚደረግ የምገባ ስነ ስርዓት አለን። ይህም የምገባ ስነ ስርዓት ከ2005 ህዳር ወር ጀምሮ የጀመርነው ሲሆን ይህንንም ስንጀምር በጊዜው የነበሩ የበጎ አድራጎት ክፍል ኮሚቴዎች በራሳቸው ተነሳሽነት አዲስ እቅድ፣ አዲስ ሀሳብ በማምጣት ሳምንታዊ የምገባ ስነ ስርዓት ለማከናወን ዓመታዊ የነበረውን ሳምንታዊ እንዲሆን በማሰብ በበጎ ተነሳሽነት ከራሳቸው ኪስ በማውጣትና በጎ አድራጊ ግለሰቦችን በማስተባበር ለመጀመሪያ ጊዜ 20 ነዳያንን በመያዝ የምገባ ስነስርዓታቸውን ሳምንት እየጠበቁ አርባር ምገባ ያከናውናሉ። ይሄም እንግዲህ ከጀመርን ከ2005 ዓመተ ምህረት ጀምሮ እስካሁን ድረስ ከ10 ዓመት አካባቢ ምገባውን እያከናውን እንገኛለን። በመሃል በኮቪድ ምክንያት አንድ ዓመት ያቋረጥንበት ጊዜ አለ እንጂ ከዛ ውጭ ግን ምገባው ስነስርዓት በቋሚነት ሳይቋረጥ እየተከናወነ ይገኛል። ይህንንም ምገባ ስነስርዓት ስናከናውን በተለያዩ አጋጣሚዎች
ብዙ ፈተናዎች ይገጥሙናል። አንዱ ትልቁ ፈተና የሆነብን አንዳንዴ የገንዘብ እጥረት ይከሰታል። እነዚህን ለማሟላት የተለያዩ በጎ አድራጊ ግለሰቦችን በማስተባበር ለማሟላት ጥረት እናደርጋለን። ከአባሉም እንዲወራይ መዋጮችን በመሰብሰብም ጭምር የምገባ መርሃ ግብሮቹን በተጠናከረና በተሻለ መንገድ ለማከናወን ጥረት እናደርጋለን። ከዛ ባሻገር የደብሩ አገልጋይ ቀሲስ ባህሩ ክፈተው የንሳ ልጆቻቸውንም በማስተባበር አርባር በመገባ አንዳንድ ጊዜ ሙሉን በወጪ በማሸፈንና እሳቸውም ተሳታፊ በመሆን ስራዎችን እንድንሰራ እገዛ አድርገውልናል። ነቀሲስ መስፍን ኮሚቴ ቢሆኑም ትልቅ አስተዋጽኦ በጎ አድራጊ ግለሰቦችን በማፈላለግ የተለያዩ ማቴሪያሎችን እንድናሟላ ያገዙን የረዱን ሰዎች ናቸው። በጉዟችን ውስጥ የገጠሙን ትልቁ ፈተና የአቅም ውስንነት ነው። ሳምንታዊ የምገባ መርሃ ግብር ማከናወን ምን ያህል ከባድ እንደሆነ በደንብ ያየንበት የተመለከትንበት ነው። በዚህ የምገባ መርሃ ግብር እስካሁን ድረስ የተሻለ የምገባ መርሃ ግብሮችን እያደረግን አሁን ከ200 ሰው በላይ ምገባዎችን የምገባ ስነ ስርዓቱን እናከናውናለን። ነዳያኑንም ቃለ እግዚአብሔር በማስተማመን የንስሐ ሕይወት እንዲኖራቸው በማድረግ የተወሰኑ ነዳያንን ለስጋ ወደሙ በማብቃት ስራዎችን አከናውነናል። በአሁን ሰዓት ደግሞ ወንድማችን ዘካርያስ ኪሮስ የንስር በጎ አድራጎት መስራችና ኃላፊ ከእሱም ጋር በመነጋገር የተለያዩ የነዳያን ምገባ ስነስርዓት እናከናውናለን። ከዚህ በፊትም ከነበረው የበለጠ የተሻለና ያደገ ስራ ለመስራት እሱም ያቅሙን እያደረገልን ይገኛል። አሁንም ከእርሱ ጋር የምገባ ስነስርዓቶችን እያከናወን እንገኛለን። ከዚህም በኋላ ምዕመናን የቤተሰቦቻቸውን አርባም ሙት ዓመትም ሌሎችም ነዳያንን መመገብ የሚፈልጉ ካሉ ሰንበት ትምህርት ቤቱ ነዳያንን በማስተባበር የምገባ መርሃ ክብሩን ሊያከናውንላቸው ይችላል። ስለዚህ ምዕመናን የሚፈልጉ ጉዳይ ካለ ሰንበት ትምህርት ቤቱን በማናገር ነዳያንን በማስተባበር ነፍስ ይማር መርሃ ግብሮችን የልደት መርሃ ግብሮችን ከነዳያን ጋር ማክበር የሚፈልጉ ካሉ ይህንንም ሰንበት ትምህርት ቤቱ ለማከናወን ዝግጁ ነው። እስካሁንም እያከናወነ ይገኛል። ከወንድማችንም ጋር የምናደርገው ይህንኑ አይነት አገልግሎቶች ናቸው። እንግዲህ የዚህን ያህል ከተናገርን በቂ ይመስለኛል። እግዚአብሔር ይስጥልን። እግዚአብሔር ፍጻሜያችንን ያሳምርልን። Thank you.
Thank you.
አንቀጸ ብርሃን ሚዲያ